ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የድሬዳዋ ከንቲባ ከድር ጁሃር፣ የክልል ርዕሳነ መስተዳድሮችና ሚኒስትሮች በድሬዳዋ አሊቢራ ፓርክ አረንጓዴ አሻራቸውን አኑሯል። በዚህ ዓመት 7.5 ቢሊዮን ችግኞችን ለመትከል ታቅዶ በስፋት እየተከናወነ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ የዘንድሮ ልዩ ትኩረት ተሰጥቶታል ብሏል። በዘንድሮ የአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች በጂኦ ሪፈረንስ የሚታወቁ ናቸው ሲሉም ተናግሯል። ከዚህም ባለፈ የተፋሰሶችን ደህንነት ለመጠበቅ አጠቃላይ ከሚተከሉ ችግኞች መካከል 40% በታላቁም የኢትዮጵያ ህዳሴ ግድብ የአባይ ወንዝ ተፋሰስ አካባቢዎች እየተተከሉ መሆኑን ገልጿል። በዚህ ዓመት የአረንጓዴ አሻራ ለየት የሚያደርገው ከዚህ በፊት ከነበረው መርሃ ግብር አንደኛ የምንተክልባቸውን አካባቢዎች በጂኦ ሪፈረንስ የሚያዙ መሆናቸው፣ በሌላ በኩል 40% የሚሆኑት የሚተከሉት 2.7 ቢሊዮን አካባቢ ችግኞች ማለት ነው በታላቁ ህዳሴ ግድብ የአባይ ተፋሰስ አካባቢ መሆኑ ታላቁ የህዳሴ ግድባችንን ለመጠበቅ የሚያስችል ትልቅ ስራ የምንሰራበት ዓመት ይሆናል ተብሎ ይጠበቃል። ድሬዳዋ በምትገኝበት የስምጥ ሸለቆ አካባቢ የሚከናወነው የችግኝ ተከላ የአየር ንብረት ለውጥ ተጽዕኖን ለመቋቋም ሁነኛ መፍትሄ እንደሆነም ጠቅሷል። የመቻቻል ተምሳሌት በመሆናቸው ድሬዳዋ እንዲሁም በእውቁ የጥበብ ሰው አሊ ቢራ መታሰቢያ ፓርክ ችግኝ በመትከላችን አስደስቶናል ሲሉም ተናግሯል። ድሬዳዋ እንግዲህ ሁላችሁም እንደምታውቁት የስምጥ ሸለቆ በጣም ዝናብ አጠር እና ሞቃት የሆነ አካባቢ ነው። እነዚህ አካባቢዎች ላይ ዛፎችን መትከል ለሀገራችን እንዲሁም ደግሞ ለአህጉራችን አፍሪካ በጣም ትልቅ ሰናይ ተግባር በመሆኑ በዛሬው ዕለት በእንደዚህ አይነት መርሃ ግብር በመገናኘታችን እጅግ በጣም ደስ ብሎኛል። አጋጣሚ ሆኖ ደግሞ ይሄ የምንተክልበት አካባቢ ዛሬ የተሰባሰብንበት ሁሉም ኢትዮጵያዊ ቋንቋውን የሚሰማም የማይሰማም የሚያከብረው ክቡር ዶክተር አሊ ቢራ ፓርክ በመሆኑ እጅግ በጣም ደስ ብሎናል። እዚህ ትልቅ ቦታ የትልቅ ሰው ስም ያለበት ቦታ ላይ እንዲሁም የስምጥ ሸለቆ ዝናብ አጠር ቦታ ላይ አሻራችንን በማስቀመጣችን እጅግ በጣም ከፍተኛ ደስታ ተሰምቶናል። የድሬዳዋ ከንቲባ ከድር ጁሃር የአረንጓዴ አሻራ በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ቁልፍ ሚና እየተጫወተ ነው ብሏል። በድሬዳዋ በአየር ንብረት ለውጥ ሳቢያ የአፈር መሸርሸር፣ ድርቅና የጎርፍ ተጋላጭነትን መቀነስ ተችሏልም ብሏል። ዘንድሮም የምግብ ዋስትናን የሚያረጋግጡና የተስተካከለ የአየር ሁኔታን የሚፈጥሩ 3 ሚሊዮን ችግኞች ለመትከል ታቅዶ እስካሁን 1.5 ሚሊዮን ችግኞች መተከላቸውንም ገልጿል። ድሬዳዋ ጉርብትናን ለማጠናከር ለጅቡቲ ከ2000 በላይ ችግኞች ለመስጠት መታቀዱን ጠቅሰው በዚህም የኢትዮጵያና የጅቡቲ ወንድማማችነት እናጸናለን ብሏል። በአስተዳደራችንም ቀደም ብሎ ዓመታት ባከናወናቸው የአረንጓዴ አሻራዎች ስራዎች በርካታ ትሩፋቶችን ያገኘን ሲሆን በዚሁም የአየር ንብረት ለውጥ ሳቢያ በተደጋጋሚ ይደርሱ የነበረውን የአፈር መሸራሸር፣ ድርቅና የጎርፍ ተጋላጭነታችንን በእጅጉ መቀነስ የተቻለ ሲሆን በተጨማሪም በግብርና ምርትና ምርታማነት እድገት የራሱን ከፍተኛ አስተዋጽኦም አበርክቷል። ከምንተክላቸው ችግኞች በተጨማሪ ለአጎራባች ምስራቅ ሐረርጌና ሲቲ ዞን እንዲሁም ለጎረቤት ሀገር ጅቡቲ ከዚህ ቀደም ከ200,000 በላይ ችግኞችም በድጋፍ በመስጠት የአረንጓዴ አሻራ ባህል ወደ ጎረቤት ማስፋት የተቻለ ሲሆን በዘንድሮም የጅቡቲም 200,000 ችግኞችን ያዘጋጀን ሲሆን አጎራባችነትን ለማጠናከር በአካል ሄደን የምንተክሉ መሆኑን በዚያው አጋጣሚ ላረጋግጥላችሁ ፈልጋለሁ። የአረንጓዴ አሻራ ትሩፋቶችን ለማጽናትና የአየር ንብረት ለውጥ ተጽዕኖን ለመቋቋም የሚደረገው ጥረት ተጠናክሮ የሚቀጥል መሆኑን ገልጿል።